ስሜ ተሰማ ይባላል የመጣሁት ከወለቴ ነው ክፍለ ሀገር አባቴ ታሞ ተኝቶ አይኑም ታውሮ ይያለ እንደማያይ ታውሮ እንደሆነ እናቴ እርግጠኛ ሆና በስልክ ነገረች ሁሉም ነገር ጨለመ ልቤም ወደቀ ደንግጬዋለሁ ቀጥታ አማራጭ እዚ ቤት አለ ብዬ ቀጥታ መጣው ተወራርጄ እንደመጣው እዚ ጋር አንተ እዚ ሆነ እዛ አባቴ ይፈወሳል የምለው አዋጅ ሲታወጅ የኔ ነው ብዬ ምንም አይነት ተነስ ምናምን አያስፈልግም የኔ ነው ብዬ ሄርኩት በንጋታው እናቴ እንደገና ደወለች አባቴ እኮ አሁን ተሽሏል አይኑም እያየ ነው ዋው ለጌታ ክብር አምጡ ደግማችሁ ጌታና ክብሩልን የማያይ አይን ማየት የማይችለው አባት እዚ በሚወጣ ቃል በእምነት አንተ አሜን ስትል እዛ አይኑ ተከፈተ ምድራው አሁን ያያል ያያ ተከፍቷል ጌታን በልልታቹ አመስግኑለት ሃሌሉያ ዘርጉጆቻችሁ በዘር ማንዘራችሁ የማይሰማ የማይ የማይናገር የማይሄድ አይ ኖ ዩ አሜን ከልጆችሽ መካከል የማይሰማ አይኖር የማይ አይኖር የማይናገር አይኖር የማይሄድ አይኖር ሽባ አይኖር አካልኩተኛ አይኖር በኢየሱስ ማይኖር አሜን ደስ ያለው ጌታ ነው ያክብር እስቲ ደግሞ እሺ ስምሽን ከየተመጣሽ እግዚአብሔር ምን አደረገልሽ እሺ እኔ ሳራ ይባላለሁ ከልደታ ነው የመጣው ከአምስት አመት በፊት ጉበት ነበራሉኝ ከአምስት አመት በፊት ወደ ዱባይ እየሄዳለሁ ብዬ ፓስፖርት አውጥቼ ነበር ሲመረምር ጉበት አለ አሉኝ ከዛ ጉበት አለ ስለተባለው በዚህ ወር ላይ ሲስተር በቃ ቲቪው ላይ ስንከታተል ነበርና ቲቪው ላይ ሳኞ ገስታውስ አለ ሲባል ከዛ ስልክ ቁጥር አውጥተን ስንደውለን እዚህ ሰፈር አናቀም ከዛ እየጠየቀች ሲስተር ወደ ገስታውስ መጣች የቤተሰብ ፎቶ ይዛ ሲትመጣው ሐዋርያው ጸለው ሲጸለው እኔ ደግሞ ከስራው ሄጄ እኔም ተፈውሼ ሄዳለሁ ብዬ ከዛው አምኘ ያ ፎቶ ላይ የነበረው ዘይቱን ተቀብቼ ውሃውንም ጠጣው ይሄው አሁን ተፈውሼ መጥቼ ጌታና መስግኑላት ወይ ወደዚህ የመጣችሁ እህትሽ ናት እህቴና እየሰማችሁ ነው አንዳንድ ሰዎች ዛሬ እርግጠኛ ነኝ እናንተ መጣችኋል እናንተ እዚህ ስላላችሁ የእናንተ ዘርማንዘሮች ይፈወሳሉ የእናንተ ዘርማንዘሮች ይባረካሉ አንድ ሰው ይሄን ቃል በእምነት አሜን አለ በህይወቱ ተፈጸመ እያያችሁ ነው ማስረጃ ያለው ፈውስ ነው የተጨበጠ ታንጀብል የሆነ ከዛሬ 5 አመት በፊት ወደ ዱባይ ቤሩት ለመሄድ በመታረገው እንቅስቃሴ ውስጥ ፓስፖርት አውጥታ ጉበት አለብሽ መሄድ አትችም ተብላ ነበር ባለፈው እህቷ መጣች እህቷ ጸለ ለእህቷ እግዚአብሔር ሰው ትንቢት ተናገረ ከዚህ ሰዓት ጀምሮ ጉበት የለም አላት ለእህቷ የተነገረው ትንቢት ተፈጽሞ ዛሬ ሄዳ ስትመረመር ጉበት የለብሽም የሚል ደብዳቤ ይዛ ለምስጋና መታለች ጌታን አመስግኑላት ስሜ የሽማ ቤት ይባላል የመጣሁት ከካራ ነው እና አንደኛ ይሆነልኝ መስከረም እንትን በ2016 ገስታውስ ገብቼ ነበርና ሶስት ጥያቄ ነበረብኝ ከዛ ውስጥ እናቴ በጣም አሟት ኦፕራሲዮን ልትሆን ነበር አሞት ተጠርታ ብሎ ማለት ነው ከዛ አርብ ልትሆን እኔ ማክሰኞ ቀን ወደዚህ ገስታውስ ገብቼ ከዛ ተመልሼ ሄርኩኝ እሷ ክፍለ ሀገር ነች እኔ ግን ካራ ነኝ ከዛ ገዚህ ውሃ ጸልዬ ውሃውን ላኩላት ውሃውን ጠጣችና ከዛ አርበለታ ኦፕራሲዮን ልትሆን ይዘናት ሄደን ይዘናት ስንሄድ እንደገና ቼክአፕ ትደረጋል ከዛ ቼክአፕ ስትደረግ አረ ይሄ ነገር ምንም ነገር የለም አዋጅ ተገልብጧል ብሎኝ ነበር አዋሪያው ማለት ነው ከዛ አዋጅ ተገልብጧል ማዬ ይያልኳት እጃት ሄርኩኝ እጃ ሲሄድ ከዛ አልጋም የለም እንደገና ደግሞ እሷ ምንም የለባትም ብለው መለሱን ማለት ነው አረ ለጌታ ለልታጅ ብጫባችሁ ከፍ ይበርስኪ ሁለተኛው ደግሞ ልጅ ፈልግ ነበር አግብቼ አመት ሙሉ በቃ ስጠብቅ ምንም ነገር የለም ባለቤቴም ሁላችንም ስንጠብቅ ምንም የለም ደነገጥን አይ እኔ እዛ ሄጄ ነው የሚጸለይልኝ ብዬ መጣው
በአመት ወንድ ልጅ ይዘሽ ተመጫለሽ ተብዬ ይሄው አሁን የስምንት ወር ነኝ። እግዚአብሔር እልልታ ጭብጨባችሁ ለጌታ ክብር ከፍ ይበርሴ። እሷ ያርች ያለችው እንደዚህ ነው አባቴ፣ ሁለት ነገር ነው የሆነላት። አንተ ጋር ገስታውስ መጣ ነው እና እናቷ የሐሞት ጠጠር ነበረባት። ስለዚህ ሐኪም ቤተራ ኦሪ ኦፕሬሽን ልትደረግ አርብ ለት ነው ቀጠሮ ያላትና ማክሰኞ መጣሽ ቀድማ። አንተ ጋር ገስታውስ እንደመጣች አንተ አንድ ቃል ነው ያልከው፣ አዋጁ ተገልብጧል አልክ። እግዚአብሔርም ቃልን አክብሮ ያለችው ገጠር ክፍለ ሀገር ነው። እግዚአብሔር ቃልን አክብሮ አሁን እሷ ሐሞት ጠጠሩ አዋጁ ተሽሮ ፈጽሞ ተፈውሳ ሐኪም ቤት ስትሄድ ስትታይ አረ ምንም የለም አልጋም የለም ኦፕሬሽን ለማድረግ በሽታውም የለብሽም ተፈውሰሻል ነፃ ነሽ ተብላ በሰላም ወጣለች ያርሽ ነው። ሁለተኛው ደግሞ ልጅ እፈልግ ነበር ካገባው ልጅ እፈልግ ነበር አንተ ጋር መጣች። አንተ ጋር መጥቼ አንተ ጸለይክልኝ ቃል አወጣ አሁን አርግዤ ወንድ ልጅ የስምንት ወር ነፍሰ ጡር ነኝ ያርሽ ነው። ለጌታ ለታ ጭብጨባችሁ ከፍ ይበርስኪ። ቺቴ እስኪ ስለዚህ ቺቴ ጌታን አመስግኑ እና ስለ ወንድማችን ስለ ነብይ ግሩም ሃሌሉያ። በመንፈሳዊ ልጅ በግሩም ነው የተደረገውና እዚህ መጣ እግዚአብሔር ሰው ነብይ ግሩም ነው የጸለየላት። የሆነላት ሶስት ነገር ነው። አንደኛ ከማጽን ካንሰር ተፈውሻለሁ ትላለች። ሁለተኛ ከእጢ ተፈውሻለሁ ያለች ነው። ከጨጓራ ተፈውሻለሁ ያለች ነው። ለጌታ ክብር። ለብዙ አመት ያሰቃየኝ ነበር እግዚአብሔር ግን በነብይ ግሩም ተጠቅሞ አሁን ፈጽሞ ተፈውሻለሁ ያለች ነው። ሃሌሉያ። ስሜ አስናቀች ጋዲሳ ይባላል። የመጣሁት ከዚሁ ከሃይሌ ጋርመንት ነው። አንድ ነገር ግን መናገር የምፈልገው ነገር አለ። እኔ ያመቺሳ ልጅ ነኝ። ጊዜ ለወስደባቸው አልፈልግም ግን አባቴ ጋር ደወልኩኝና አረ አባቴ እኔ ልሞት ነው ምን ይሻለኛል ስለው ሄደ እዛ ያሳቀፉኝ ቤት ማለት ነው። ከዛ ሲሄድ ለምን እኛን ጥላ እዛ ጴንጤ ቤት ሄደች አሉ። ከዛም በኋላ እንደውም ሄዳለሁ በቃ ባለቤቴም በጌታ አይደለም ሂጂ እስራኤል ጋር አለኝ። እስራኤል ጋር ታምራት በአይኔ እያየሁ ነው በቃ እግዚአብሔር ይፈጽማል። ያንቺ ሞትማ እኔ ማየት አልፈልግም ብትሞችም ብትኖርም ሂጂ እዛ አለኝ። ሸኘኝ እስከ ማብራት ኃይል ማለት ነው። አዎ በጌታ አይደለም። ከዛም ከጉባኤ ውስጥ ነብይ ግሩም ጠራኝና እግዚአብሔር አምላክ ጣልቃ ገባው አለኝ አልከኝ። ከዛም በኋላ በቃ እውነት ደም ነበር የምተፈው። ምግብ ሁሉንም አልበላም። ሽሮ ወይ የሆነ በቃ ዳቦ ነገር ነው የምበላው። አሁን ግን የፈለግኩትን እበላለሁ። እግዚአብሔር ይመስገን። እና በማጸኔ ውስጥ አልፎ ተርፎ የእውነት ነው የምላችሁ በጌታ ፊት ነው የምነግራችሁ ወጥቷል በቃ ይሄ እጢው ማለት ነው። ከዛን እናቴ ጋር ሄድኩኝ። እነሱ በጌታ አይደሉም ነገርኳትኝ። ስነግራት እጢ ያለበት ሰው እኮ ልጅ አይወልድም አለችኝ። ከዛም በኋላ እግዚአብሔር ይሰጠኛል ልጅ ብዬ እኔ በእምነት ነበረኝ ማለት ነው በውስጤ። ከዛን እሷን ከወለድኩ በኋላ ሰርጀሪ ልሰራ ብር ልለምናችሁ ነው የሄድኩት እኔ። ከዛን ልጅ የወለደ እጢ የለበትም አለችኝ እናቴ። እውነትም እግዚአብሔር ይመስገን የለብኝም በቃ ነፃ ወጥቻለሁ። እግዚአብሔር ይመስገን። ነብይ ግሩም ነው እውነት በሱ እና በዚህ ነብይ እግዚአብሔር ተጠቅሞ እውነት ነው የምላችሁ እኔ ጡት ማዘዣ እንኳን ማረግ አልችልም ነበር። ይሄው ቀዳሜ 3 ሳምንት ያለፈው ነው አንተ ከጉባኤ ውስጥ ጠርተኸኝ ያገለገልከኝ ማለት ነው። ከዛም በኋላ በዱላ ነበር ሽንት ቤት ሁሉ የሚሄደው የሚወደኝ ሁሉም ጠላኝ። አንተ ግን በዛን ጊዜ እንዲህ ጄን ያስከኝ ጸለክልኝ ተፈጸመ። እልልታ ጭብጨባ ለጌታ ክብር ከፍ ይበርስኪ።